ወጣት ያለ እንዴት ቻርሚንግ ነው ማለት እንደነበረ ከመናንጻ ከብሰጆች ጋር ሪሌሽንሺፕ ነበረው ግን እንደኔ እነሴ ለማግኘት በጣም ይከብዳል እንላችሁ እንግዲህ ለቤ እንደተሰበረ ላይክ ቢሆን ማቀውልሽ ነበር something something በጣም አዝኝ ነው ከፌስቡክ ይወል እና በዛ ሰዓት እድሜውን ፎቶውን ምኑን የማይበት ስልክም አልነበረኝም በጣም ጥንጥዬ ስልክ ነበር የነበረኝና ተጠይቃችሁ አታቀኝም ይሄን ያል ረዳቴ እስኪ ያስፈልጋት ብለ ነው የሚያስቡት እና was if i ask him for my silk ብዬ ብጠይቀው ኖሮ ወዲ የተመታለትን ቪዛ ላከልኝ that time አየሁትኝ ማለት ነው ላይክ ምን እንደመልኩን ምኑን 9 አመቱ ነበርና ላይክ 69 አመቱ ነው ሲገናኙ ማለት ነው ያው አቤት ፍቅር ይሁን እንግዲህ በቃ በጣም ማለት ደነገጠ ማለት ደነገጠ ስላች ላይክ ትንሽ ተበሳጨብኝ ምናምን እንዴት እንደዚህ ታደርጊያለሽ ላይክ አሁን አይደለ የተ ግራጁዌት ያደረክሽው ለምንድነው ወተሽ ስራ ማስፈልጊው ስራ ከመፈለግ እንትን እንደዚህ አይነት ነገር ጀመርሽ ወይ ነገር አላል ያው አበሻ ቤት ሰሜን በሳጫው ነው ላሊበላ አክሱም ጎንደር አውራምባ ደሴ ኮምፕሊት ኖረኝ መማርም ከፈለኩ something something ወዘንደሮ